የተወደዳቸው እግዚአብሔር ልጆች፣ ይሄ የምታዩት ከማዶ የሚታየው ተራራ ጌታችን መድኃኒታችን ኢየሱስ ክርስቶስ 40 ቀን 40 ሌሊት የጾመበት የቴምፕቴሽን ተራራ የፈተና ተራራ የሚባለው ተራራ ነው። ጠላት ድል ያደረገበት ሰይጣን ያፈረበት ተራራ ነው። ዛሬ የግሪክ ኦርቶዶክስ ተዋህዶ የግሪክ ኦርቶዶክስ ቤተክርስቲያን ገዳም ይገኝበታል። የሚወጣው እንዳያችሁት በዚህ በኬብል ባስ ነው፣ በኤሌክትሪክ ባስ ነው። ዘመናዊ ነው። የእግሩ መንገድ ራቅ ስለሚል ብዙ ደካማ ሰዎች ስለማይሆን በዚያ ነው የምንሄደው። እንግዲህ ውስጥ ያለውን ደግሞ አሳያችኋለሁ ቆይቼ። እንግዲህ በጣም የሚያስፈራ የሚመስል መንገድ ውስጥ ነው ያለ ነው እና እሱን ተስፋ አድርገን ነው የምንሄደው ገዳም ድረስ። እንግዲህ የሳቅን መሄድ ነው በዚህ መንገድ፣ በጣም የሞት መንገድ። ያው እንደምታዩት በጣም በመድኃኒዓለም እጅ ነው ብንሄደው። አድራሻም የለኝ አሉ። እንግዲህ ወላችሁ በጣም እየሳቅን እየሳቅን ከሞት ጋር ተገዳድረን ነው የምንሄደው። አዎ እንዴ፣ ምን ይሰራል? በደመናት ላይ መንገድ ያለው አለ አይደለም? ልናይ ነው እኮ ልናይ ነው። ያው እንደምታዩት ይሄ የኢያሪኮ ከተማ ዳር ከታች የምታዩት በግርጌ ኢያሪኮ ከተማ ሲሆን ከበላዩ የሚታየው አሁን ያለንበት ተራራ የፈተና ተራራ ይባላል። በጌታችን በኢየሱስ ክርስቶስ ዘመን ብዙ ባህታውያን ለጸሎት የሚወጡበት ስፍራ ምድረ በዳ ነበር። ይሄ ቦታ ከፍተኛ ሙቀት ያለበት ምግበ ስጋ ያልነበረበት ቦታ ስለነበረ ለብህቱናቸው የሚመቻቸው ቦታ ነበር። ጌታ ገዳምን የባረከበት ለብቻ በመኖር ከእግዚአብሔር ጋር በመቆየት ወይም በሱባኤ ሰው የሚፈልገውን ነገር መቀበል እንደሚችል እና ደግሞ የዲያብሎስን ስራ ማፍረስ እንደሚችል በእምነት ያስተማረበት ቦታ ነው። የማቴዎስ ወንጌል ምዕራፍ 4 ላይ ቁጥር 1 ጀምሮ እንደምታነቡት ሊጦም ወደዚህ በመጣ ጊዜ በተራበ ጊዜ 40 ቀን ጾሞ ዲያብሎስ መጥቶ ድንጋዩን ዳቦ አድርግ የእግዚአብሔር ልጅ ከሆን በማለት የእግዚአብሔር ልጅነቱን በዳቦ በማከፋፈል እንዲያስተዋውቅ አድርጎ ነበር። ጌታ ድንጋይን ዳቦ በማድረግ ሳይሆን ድንጋዩን ሰው በማድረግ አመንዝራውን ድንግል በማድረግ የጠፋውና አመፀኛውን ሰው በቅዱስና ሕይወት እንዲመላለስ በማድረግ ሰውን ለመለወጥ የመጣ እንጂ ፍርፋሪ አብዝቶ የኛ ልብ ለመስረቅ የመጣ መናኛ ንጉሥ አልነበረም። ግን ዲያብሎስ ይሄን እንዲያደርግ ነበር የፈለገው። ወድቀ ብትሰግድልኝ የዓለምን ክብር ሰጥሃለሁ በማለትም እንደዚሁ ብልጥግናና ክብር ከሰይጣን እንደሆነ ለማሳየት ወይም ለማስተማር የሞከረውን ትምህርቱን ያፈረሰበት ስግደትና አምልኮ ለእግዚአብሔር እንደሚገባ በጎ ሀብት ፍጹም በረከት እሱ እንዳለው ሰው እግዚአብሔርን ሲያምን ፍጹምን በረከት በጎን ሀብት እንደሚቀበል ያስተማረበት ቦታ ነው። ጌታ ኢየሱስ ክርስቶስ ወደ መቅደስ ጫፍ ወስዶ ከዚህ ራስን ብትጥል መላእክቱን ስላንተ ያዛል ብሎ አምልኮ ስሜታዊ እንዲሆን በእግዚአብሔር ማመን ስሜታዊ እንዲሆን እንዲሁ ይህን የመሰለ ፈተና አምጥቶ ጌታ ድል ያደረገበት ስፍራ ነው። እንግዲህ ይሄ የተቀደሰ ስፍራ ዛሬ በግሪክ ኦርቶዶክሶች እጅ ነው የሚገኘው። ትልቅ ገዳም ተሰርቶበት እግዚአብሔር የተቀደሰ የተመሰገነበት አለ። ውስጥ ገብተን እንደማያለውን አሳያችኋለሁ።
የምታዩት ይሄ ማዶ ኢያሪኮ ተባለው ከተማ ዛ ከኢያሪኮ ማዶ ያለችው ደግሞ የነ ሙአብ የነ ሩት ሀገር እነ ሙሴ እስራኤልን ሲመሩ ከሙሴ በኋላ ኢያሱ መርቶ ያስገባበት ወደ እስራኤል የገቡበት የድንበር ዳርቻ ነው። እንግዲህ እንዳያችሁት ከፍተኛ ተራራ ነው። እንግዲህ የገዳሙ መግቢያ ይህንን ይመስላል። ትንሽ ከባድ ተራራ ስለወጣን ትንፋሻችን ቆላለጣ። ቤተሰቦቼ ሰላም ላይ እንግዲህ ዛሬ እንዲህ እንደተሰናዳ የተስተካከለ መልክ ያለው አልነበረ። እንደድሮ ጊዜ ምድረ በዳ ምግብ የሌለበት ውሃ የሌለበት ዓለሙን ሁሉ የሰራ ጌታ እስኪራብ እስኪጠማ ድረስ የተፈተነበት ሰው በእግዚአብሔር ቃል ጭምር እንጂ በእንጀራ ብቻ እንደማይኖር የታየበት ቦታ ነው። ይሄ እንደምታዩት የመናንያኑ መኖሪያቸው ነው። እዚህ ሀገር ገዳማቱም መንፈሳዊ ስፍራዎች ሁሉ ዘመናዊ በሆነ መንገድ የተያዙ ናቸው። ፈጽሞ ንጹህ ያልሆነ ቦታ የለም። ሁሉ ንጹህ ነው። የመናንያኑ ቤት ሁሉ ንጹህ ነው። መቼም ከዚህ ኢትዮጵያ ብዙ ትማርጠው ነበር። ሁሉ ነገር እያለ መጸዳጃ ቦታ በሌለው ስርዓት ውስጥ ነው የምንኖረው። ገዳማቶቻችን ሁሉ መጸዳጃ ቦታ የሌላቸው ናቸው። እና እንደዛ መሆን የለበትም። እንግዲህ ይህንን ይመስላል ቤተሰቦች። በዓለም ዙሪያ ያሉ ክርስቲያኖቹ ተሰብስበው መጥተው ይሳለሙታል። ገዳሙ ሰው በእንጀራ ብቻ አይኖርም፣ ለእንጀራ አይነም ኖረው የሚሉ ሰዎች ሰው መኖር ያለበት ለዘላለም ህይወቱ ለዘላለም ኑሮውም ለክርስትናውም ጭምር መሆኑን ጌታ ያስተማረበት ነው። ሁሉን እርግፍ አድርጎ 40 ቀን 40 ሌሊት ነው እዚህ የቆየው። ዋና መቅደሳቸው ነው። ይህን ይመስላል ቤተሰቦቼ። ገዳመ ቆሮንቶስ ወብ የፈተናው ተራራ ይመስላል። በቃና እግዚአብሔር ከእናንተ ጋር ይሁን ቤተሰቦቼ።